بسم الله الرحمن الرحيم. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، إيه يلا تجمع ربيع الأول هيا عند شيارات متو أربع هلت كفل أشرة هلت ذكرنا دعاء ويمي من فسك الله بميلو تمرتاتشن إزاري تمرتاتشن لا يم لكن دال لفوت تكتاتاي درسوت تواتنا ماتا يمي بالو تكروتشن ما برارات لي يمن قتلي هنا إمام أحمد النا ابن ماجه ليلوتشم كأم سلمة رضي الله عنها فاستلالفوت حديث نبي عليه الصلاة والسلام هلي ما لدالي صلاة الصبح نسجدوا اللهم إني أسألك علما نافعا ورزقا طيبا وعملا متقبلا ويم عملا صالحا يلون دنبرا تنقرال يهجق بتام والثاني هونو سوسنة بوتشنيازة እያንዳንዱ ሙስሊም የቀኑ ጀምር ላይ ማለዳ ላይ ዘውትር ሊለው ሊያደርገው የሚገባ ዱዓ ነው። اللهم اني اسالك ጌታዬ ሆይ እኔ እለምንሃለሁ እጠይቅሃለሁ علما نافعا ጠቃሚ የሆነ እውቀትን ورزقا طيبا ጥሩ ንጹህና ጠቃሚ የሆነ ርዝቅ ሲሳይም እጠይቅሃለሁ وعملا متقبلا አንተ ዘንድ ተቀባይነት የሚያገኝ صالح ጥሩ የሆነ መልካም ስራም እጠይቅሃለሁ የሚል ጥቅል መልእክት ያለው ዱዓና ዚክር ነው። ይሄን ዚክር የሚሉት ነብይ ሰለላሁ ዐለይሂ ወሰለም ፈጅር ሶላት እንደሰገዱን። ፈጅር ሶላት እንደሚታወቀው የቀኑ ጅምር ላይ ያለ ሶላት ነው። ሐዲስ ላይ የሰው ልጅ ሆይ የቀኑ መጀመሪያ ላይ አራት ረካዓዎችን ስገደልኝ ከዛ በኋላ ያለውን እኔ በቃሃለሁ ብሏል አላህ ተብሏል። ከፈጅር ሶላት በፊት የሚሰገዱ ሁለት ረካዓዎችን ቅብልያ ሱና እንደዚሁ ደግሞ ፈርዱን ፈጅር ሶላት ሁለት ረካ በድምሩ አራት ረካ የቀኑ ጅምር ላይ በአግባቡ የሰገደ ከዛ በኋላ ያለውን አላህ ተባረከ ወተዓላ እንደሚበቃው እንደሚያስተካክልለት እንደሚጠብቀው ተነግሯል። የዚህ ደርስ መጀመሪያ አካባቢ ላይ እንደተነገረው የቀኑ ጅምር ላይ ያለን ሁኔታችን ከተበላሸና አላህ በማይወደው መልኩ ከሆነ ቀኑን ሙሉ ያለው ውሏችንም ተመሳሳይ እንደሚሆን የቀኑ ጅምር ላይ ያለው ሁኔታችን በአማረ መልኩ ከተጀመረ ቀኑን ሙሉ አላህ በሚወደው መልኩ በጥሩ ሁኔታ እንደምንውል ተነግሯል። ማለዳ ላይ ሶላተል ፈጅርን ቅብልያውን በአግባቡ የሰገደ ከዛ በኋላ ቀኑን በዚክር የጀመረ ውሎውን አላህ መልካምና ያማረ ያደርግለታል። እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም የቀኑ ጅምር ላይ መልካም የሚባሉ አላማና ግቦችን በመጥቀስ አላህ ተባረከ ወተዓላ እንዲያሳካላቸው በመለመን ይጀምሩ ነበር። አንደኛው ጠቃሚ ዒልም አላህ እንዲሰጣቸው፣ ሁለተኛው ጥሩ ገንቢ ንጹህ የሆነ ርዝቅ ሲሳየን አላህ እንዲሰጣቸው፣ ሶስተኛው ተቀባይነት አላህ ዘንድ ተቀባይነት ያለው ጥሩ የሆነ መልካም ስራ አላህ እንዲሰጣቸው መለመን። ይህ ዝክርና ዱዓ ከመሆኑ አላህን ተባረከ ወተዓላ ተስፋ ከማድረግና እሱን እገዛ መጠየቅን ከማስተማሩም በተጨማሪ ሌላ መልእክትም አለው። ሙስሊም ህይወቱን በእቅድ እንደሚመራ ግብ እንዳለው በየቀኑ ሰዓቱን ጊዜውን በአግባቡ እንደሚጠቀምም የሚያሳይ ሙእሚን ያዱንያ ቆይታው አጭርና ውስን እንደሆነ ያውቃል። ጊዜውን በአግባቡ ከተጠቀመ በህይወቱ ግብ ካለው ያን ግብ ለማሳካትም አስፈላጊውን ነገሮችን የሚያደርግ አላህንም እገዛ የሚጠይቅ ከሆነ ያዱንያ ቆይታው አጭር ቢሆንም ባጭሩ እድሜው ብዙ ነገር ተጠቅሞ ትርፋማ ሆኖ መሄድ ይችላል። አላማና ግቡን ግን ካላወቀ ሲጀምርም አጭር የሆነው እድሜው ምንም ሳያደርግበት ያልፋል፣ ይቃጠላል። ያለ አላማ ዝም ብለን እየተጓዘን ፊት ለፊታችን ያገኘነውን ብቻ የምናስተናግድና የምናደርግ ከሆነ
ሐሳባችን ይበታተናል። ውጤታማ መሆን አንችልም። አጭሩን ጊዜያችንን የተለያዩ ነገሮች ይሻሙታል። የትኛውም ጉዳይ ላይ ከስኬት ላይ መድረስ አንችልም። ዓላማችን ግባችን ውስን ከሆነና ይሄን ግብ ማሳካት የምንችልበትን መንገድ ከተከተለን በአዱንያም በአኼራ ስኬታማ ደስተኛ መሆን እንችላል። የጊዜን ዋጋ ያወቀ የተፈጠረለትን ዓላማ የተረዳ ሰው በየቀኑ በየሳምንቱ በየወሩና በየዓመቱ በአጠቃላይ በሕይወቱ ግብና ዓላማዎች ይኖሩታል። እነዚህ ዓላማዎችንም ማሳካት አለማሳካቱን ቆም ብሎ ይመረምራል። አላህ እንዲያግዘውም ጥረት ያደርጋል። ሸሪዓችን የእቅድ የተርቲብና የስርዓት ዲን ነው። ሸሪዓ ነው። አምስት ወቅት ሶላቶች ጊዜን በአግባቡ መጠቀምን ያስተምሩናል። የረመዳን ጾምም እንደዚሁ ጾም የሚጾመው ራሱን የቻለ ወቅት አለው። ከዛ ማለፍም መቅደምም የለበትም። አምስት ወቅት ሶላቶችም እንደዚሁ ወቅት አላቸው። ኢነ ሶላተ ካነት አለል ሙእሚኒን ኪታቡ መውቁታ እንደተባለ በሸሪዓ ግዴታ የተደረጉ ነገሮችን በወቅት በሰዓት በስርዓት እንደምንፈጽመው ሁሉ ሌሎች የተቀሩ ጉዳዮችንም በወቅትና ባወጣንላቸው ስርዓት መሰረት የምንፈጽም ከሆነ ኒዛም ስርዓት ያለው ሙስሊም መሆን እንችላለን። ራሳችንም ተጠቃሚ እንሆናለን። ለሰው ልጆችም ለምድርም ጠቃሚዎች መሆን እንችላለን። እንስሳ እንደፈለገ ዞሮ እንደሚበላው በልተን ምንተኛ ደስ ያለንን ምናደርግ ደስ ያለንን ምንተው ከሆነ ራሳችንን ከመጉዳት አልፈን ማህበረሰብንም እንጎዳል። ስለዚህ ጊዜን በአግባቡ መጠቀም በእቅድ መጓዝ የሚያስተምር ሐዲስ ነው። ሙእሚን ህይወቱ ላይ እንዲሳኩለት የሚመኝ የሚጓጓላቸው እቅዶች፣ አላማዎች ሶስት ነገሮች ናቸው። እነዚህ ይህ ዱዓ ላይ ተካተዋል። ለዲንም ለዱንያም የሚጠቅም እውቀትን ማግኘት፣ ለራስና ለቤተሰብ የሚበቃ አላህን የማያስቆጣ ጤንነትን የማይጎዳ ንጹህና ጥሩ ጠቃሚ የሆነን ሲሳይ ምግብ ማግኘት፣ ለአኼራ የሚጠቅም አዱንያም ህይወትን ሰላማዊ የሚያደርግና ቀልብ የሚያረጋጋ መልካም ስራን መስራት መቻልና መታደል ናቸው። እነዚህ ሶስቱን የተሰጠ በአዱንያም በአኼራ እድለኛ መሆን ይችላል። አላማው ይሳካለታል። ይህ በሙሉ ይሳካ ዘንድ የአላህ እገዛ የግድ ነው። የሰው ልጅ የተኛውንም ነገር በራሱ ጉልበትና ብልሃት ማድረግ አይችልም። ብዙ ጉልበት ያላቸው፣ ጡንቻ ያላቸው፣ ገንዘብም ጭምር ያላቸው ሰዎች አሉ። ነገር ግን ህይወታቸው ላይ ደስተኞች አይደሉም። ከአላህ ጋር ያላቸው ግንኙነት ያማረ አይደለም። እጃቸው ላይ ያለው ሀብትም ይሁን ያላቸው ጉልበት ምንም አይጠቅማቸውም። ሸይጣን እንደፈለገ ያደርጋቸዋል። ለምንድን ነው ይሄ የሆነው? የአላህ እገዛ ከነሱ ጋር ስለሌለም። የቀኑ ጅምር ላይ ይሄ ዱዓ የሚደረገው በእቅድ ለመመራት ዓላማን ለማወቅ ሰዓትን ጊዜን ለማቀናጀት ብቻ ሳይሆን ይህ እንዳለ ሆኖ በዋነኝነት በየቀኑ ይሄ ዱዓ የሚደረገው እነዚህንም ይሁን ሌሎች ነገሮችን ለማሳካት አላህ ተባረከ ወተዓላ እንዲያግዘን። አላህ የሰደው የሚከለክለው የለም። አላህ ከፍ ያደረገው ዝቅ የሚያደርገው የለም። ሁሉ ነገር በአላህ እጅ ነው እና ያለው በየማለዳው የቀኑ ጅምር ላይ እነዚህ ዋና ዋና የሚባሉ ሶስት ነገሮችን አላህ እንዲሰጠው እንዲያገራለት ይጠይቃል። በመሰረቱ ነቢዩ እንዲህ ያደርጉ ነበር ከተባለ አንድን ነገር በቋሚነት ያደርጉት እንደነበረ ነው የሚያሳይ። ዒልም መቼም አይጠገብም። መልካም ስራም መጨረሻ የለውም፣ ጥጉ ሞት ነው። ርዝቁንም በተመለከተ ስራ የሌለው የርዝቅ ችግር ያለበት ስራ እንዲያገኝ፣ እያለው የሚያንሰው በቂ እንዲያገኝ፣ በቂ ያለው ደግሞ መልሶ ከማጣትና ከመክሰር ከመቸገር አላህ እንዲጠብቀው ያለው እንዲጠብቅለት ዱዓ የሚደረግበት ነው። እነዚህ ነገሮች በሙሉ ሞልተውልኛል፣ እኔ አያስፈልገኝም ዱዓ አላደርግም የሚል አቅል ያለው ማንም የለም። እውቀት ሁሌም ጨምርልኝ ነው የሚባለው። ኢባዳ እስከ ለተሞተ አድርግ ነው የተባለው። ርዝቅ የሌለው እንዲያገኝ ያለው እንዲጠበቅለት ሁሌ ዱዓ ማድረግ ያስፈልጋል። ስለዚህ ዘውትር اللهم اني اسالك علما نافعا ورزقا طيبا وعملا متقبلا እንላል። የቀኑ ጅምር ላይ አላህን ያዘ አላህን አግዘኝ ያለው ጠንካራ የሆነው አላህ ላይ የተመካ ከበባድ ነገሮች ሁሉ ለሱ ቀላል ይሆኑለታል። ጊዜው ርዝቁ በረካ ይሆንለታል። የቀኑ ጅምር ላይ አላህን ይረሳ በጡንቻው በሙያው በሱ ብልሃት ብቻ የተማመነ እንቅፋቶች ይበዙበታል። እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ዱዓውን ሲጀምሩ ከሶስቱ ነገሮች በዒልም ነው የጀመሩት። اللهم اني اسالك علما نافعا ነው ያሉት። ርዝቅን ከመጠየቅ በፊት መልካም ስራን ከመጠየቅ በፊት አስቀድመው ጠቃሚ እውቀትን እጠይቀሃለሁ ነው ያሉት። ይሄም ከምንም በፊት እውቀት መቅደም እንዳለበት የእውቀትን አንገብጋቢነት የሚያሳይ ቡኻሪ ላይ እንዳለው
ሱለት ተላታ ላይ ሁላችንም እንደምናውቀው فاعلم انه لا اله الا الله واستغفر لذنبك وللمؤمنين والمؤمنات يميلون مسرت ادرجو علموت فبدا بالعلم قبل القول والعمل بلا الله تبارك وتعالى كنغغرم كتغبارم بفيت علما اسقدمه فاعلم انه لا اله الا الله على بلا نبينا صلى الله عليه وسلم تنس دعوا ادرج كمالته بفيت تنس لا اله الا الله بل سوت لا اله الا الله انديلو ادرج كمالته بفيت قدمو نبين فاعلمني يالاچ اوقني يالاچ قدمه اقرا አንብብነ ያላችሁ ለምንድን ነው ዒልም ዚህ ጋር ሪስክ ከመጠየቅም ይሁን መልካም ስራ ነግራልኝ ብሎ ከመጠየቅ ይልቅ ዒልም የተቀደመው ያለን እንደሆነ ነገሮች ሁሉ የሚያምሩትና የሚስተካከሉት ዒልምን መሰረት አድርገን ስናከናውናቸው ከአላህ ጋር የማያጣላ ሐላል የሆነ ስራ ለመስራትም ዒልም ያስፈልጋል። የምንሰራውን ዒባዳ መልካም ስራችን በአግባቡ ለመፈጸምም ዒልም ያስፈልጋል። ዒልም የሥራዎች ሁሉ መሪ ነው። ተቃሚ ዒልም ካለን ስራችን ያማረ ተስተካከለ ይሆናል። ትክክለኛ ዒልም ከሌለን እየሰራን እናበላሻለን እናጠፋለን። ስራችን ውጤት አልባ ይሆናል። ልፋት ብቻ ነው የሚሆነው። ሰርተንም አላህን እናስቆጣ እንችላለን። ያለ ዕውቀት የሚሰራ ዒባዳ መልካም ስራ ትርፉ ድካም፣ ሸሪዓ ላይ አዲስ ነገር መፍጠር፣ ዋጅብን መተው፣ ሱና ያልሆነውን ዋጅብ ያልሆነውን ማድረግ ነው። ነገሮች ሁሉ ይቀላቀላል። الذين ضل سعيهم في الحياه الدنيا وهم يحسبون انهم يحسنون صنعا بلا ملكام يسروا مسلواتهم يكسروا سراتهم بالدنيا يتبلاشباتهم سوتش قالوا بلا لذلك يا الدنيا سرا لمسلاتهم يهون رزق لمفلق يا اخيره سرا لمسلات ملكام سرا عباده لمادرج علم لي نورن يغبال بمننا درغو نغير لاي بقي وقت لي نورن يغبال منم انكو ياندندو سو منم سرا كمسر يتنياونم سرا كمسراتو بفيت ጥልቅና ሰፊ የሸሪዓ ዕውቀት ሊኖረው ይገባል ባይባል በህደት ነው ሊገኝ የሚችለው። ሁሉም ሰው ደግሞ ጥልቅ የሆነ የሸሪዓ ዕውቀት ላይኖረው ይችላል። ነገር ግን ቢያንስ ያንዳንዱ ሰው ስለሚያደርገው ነገር በቂ ዕውቀት ሊኖረው ይገባል። ሶላት መስገድ የፈለገ ስለ ሶላት አሰጋገድ በሚገባ ማወቅ አለበት። ዘካ ማውጣት ያለበት ሰው፣ ሀብት ንብረት ያለው ሰው ስለ ዘካ ማወቅ አለበት። ሐጅ የሚያደርግ ሰው ስለሚያደርገው ዒባዳ ማወቅ አለበት። ይሄን ካላሟላን ጥሩ ያደረገን መስሎን መልካም ስራ የሰራን መስሎን ወንጀል ላይ እንወድቃለን። በሐላል የከሰብን መስሎን ሐራም ከስብ ላይ እንገባል። ጠቃሚ መስሎን ጎጂ ነገር ላይ እንወድቃል። ጠቃሚና ጎጂውን መጥፎና ጥሩውን ለይተን ማወቅ የምንችልበት መንገድ የሸሪዓ ዕውቀት ነው። የሸሪዓ ዕውቀት ደግሞ የሚገኘው ከቁርአንና ከሐዲስ ነው። ቁርአንና ሐዲስን መረዳት የምንችለው ደግሞ ዑለሞች ጋር ጠጋ ብለን ስንማር ነው። ስለዚህ ሸሪዓችን ዕውቀት እንድንፈልግ ግፊት አድርጓል። በመማር የሚገኘውን አጅር ተናግሯል። የተማሩ ሸሪዓን የሚያውቁ ሰዎችን ደረጃ ገልጿል። يرفع الله الذين امنوا منكم والذين اوتوا العلم درجات بلا كنانته است يامنوا وكثن يتسطوا سوتين كليلوچ وقت ايمان كليلاچو يلق ببزو درجاوش كف يادرغاچو الله بلا عبد الله بن عباس يا واقيوچ درجه اخيره لاي كجاهيلوچ بمتو درجه يبلطال ياندو درجه كفتا كمدرس كسماي يمياكل نو بلا عندجو دغمو اواقيوچنا علاواقيوچ اكل اندال هونو الله بغلص قران لاي نغرونا قل هل يستوي الذين يعلمون والذين لا يعلمون انما يتذكر اولو الالباب بلا دينا شريعه اخيرا يا الله اني نبينا عليه الصلاه والسلام حقات يمياوقونا يما ياوقو اكلناچو اندي يميجسسو يلبونا بالبيتوچ ناچو بلا يشو لج علم سينورون عقلو ميبسلو باجر غزي يا اخيرا نغد لا يوتيتاما ميهون يا الله اني سوچن حق متبق يميچل وقت كليل يسو لج كنسسا بوزو يلي بوقت الله تبارك وتعالى እንስሳትን ሁሉ አበላልጧል ከሰው ልጅ አልፎ። የአደን ስርዓትን የተማረ ውሻ ካልተማረ ውሻ እኩል አይደለም። የአደንን ስርዓት የተማረ ሂድ ሲሉት የሚሄድ፣ ቁም ሲሉት የሚቆም፣ ያዝ ሲሉት የሚይዝ፣ ከያዘ በኋላ ጠብቆ የሚያቆይ የሰለጠነ ውሻ ያደነውን ቢስሚላህ ብሎ መብላት ይቻላል ሞቶ እንኳ ቢገኝ። ይህ ቁርአን ውስጥ ሱረቱል ማኢዳ ላይ ወከዛሊክ የተለያዩ ሐዲሶች ላይ በሰፊው የተብራራ ጉዳይ ነው። ውሻ ከሰለጠነ የያዘውን መብላት ይቻላል። በህይወት ከተደረሰበት ታርዶ ይበላል። ሞቶ ከተደረሰበት ቢስሚላህ ተብሎ ይበላል። ሙከልቢና ቱዓሊሙነሁነ ሚማ ዐለመኩም ላህ ብሎ አላህ። አላህ ካሳወቃችሁ ያሳወቃችኋቸው ያሰለጠናችኋቸው አዳኝ እንስሳት የያዙትን ብሉ ብሎ አላህ። ነገር ግን ውሻው ካልሰለጠነ አሊያ ደግሞ ከሰለጠነ ውሻ ጋር ያልሰለጠነ ውሻ ቢገኝ የተኛው እንደገደለው እንደያዘው ስለማይታወቅ አይበላም። በእውቀት አላህ እንስሳትን እንኳ አንዱን ከሌላኛው አስበልጧል። ከዚህ እውቀትን አንገብጋቢነት ልናውቅ አላህን እውቀት ስጠን ልንለው ይገባል። እውቀት ስጠን ብለነው ደግሞ እዛው ቁጭ አንልም። ልጅ ስጠኝ የሚል ሰው ትዳር ያደርጋል። ትዳር ሳያደርጉ ሳያገቡ
ልሰጠኝ አይባል። ወከዛሊክ እውቀትን ሳይማሩ ሳይፈልጉት እቤት ቁጭ ብሎ አልጋ ላይ ሆኖ ዕልም ስጠኝ አይባል። ሰበቡን ማድረስ ያስፈልጋል። መማሩን ብቻ በቂ አይደለም፣ የአላህ እገዛ ያስፈልጋል። ሁለቱ ሲጣመሩ የታሰበው ይሳካል። ከሁለቱ አንዱን በማጉደል ምክንያት ነው ብዙ ሰዎች ጥረት እያደረጉ የዕልም ጉዳይ ማይሳካላቸው፣ ወይም በማንበባቸው በማጥናታቸው በመሐፈዛቸው ብቻ ይተማመኑና አላህን አግዘኝ ዕልም ስጠኝ አግራልኝ ማለቱን ይዘነጉታል። አሊያ ደግሞ አላህን መለመኑ ላይ ብቻ ያተኩራሉ። በእነሱ በኩል መገኘት ያለበት ሰበብ ላይ ደካማዎች ይሆናሉ። ዕልም በእረፍት አይገኝ። እንደፈለጉ እየተኙ እንደፈለጉ እየበሉ እንደፈለጉ እየተዝናኑ ዕልም አይገኝ። የሕየ ብን አቢ ከቲር የሚባሉት ታቢዒ ኢማሙ ሙስሊም ሶሒሐቸው ሙቀዲማ ላይ እንደጠቀሱት ላ ዩናሉ ልዕልሙ ቢራሐቲል ጅስም ብላ፣ ሙሉ ሰውነትን ከማሳረፍ ከመዝናናት ጋር ዕልም አይገኝም ብላ። ዕልም ማግኘት የፈለገ ጊዜውን የጊዜ አጠቃቀሙን ማወቅ አለበት። የእንቅልፍ ሰዓቱን ማስተካከል አለበት። አመጋገቡን ማስተካከል አለበት። ከሰዎች ጋር ያለውን ግንኙነት መቆጠብ ማስተካከል መቻል አለበት። ዕልም ሙሉ ማንነት እስካልተሰጠው ድረስ ከፊሉን እንኳ አይሰጥም ተብሏል። ሙሉ ጊዜያችንን ሙሉ ማንነታችንን ሰጥተነው እንኳ ከፊሉን ነው የምናገኘው። ወከዛሊክ እያደረ ነው የሚጨምረው። ወከዛሊክ ዕልም የእድሜ ገደብ የለውም፣ የጾታ ገደብ የለውም፣ የዘር የቀለም ገደብ የለውም። ብዙ አረብ ያልሆኑ ሸሪዓን ካድመዋል። እነ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ኢማሙ ትርሚዚ፣ ኢማም አቡ ሐኒፋ፣ ኢማሙ ራፊዒ፣ ሌሎችም አረቦች አይደሉም፣ ከአረብ ውጭ ናቸው። በዘመናችንም በሌሎችም ዘመናት አረብ ያልሆኑ አላህ ዕልም ሰጥቷቸዋል፣ ሸሪዓን ካድመዋል፣ ትልልቅ ክታቦችን ጽፈዋል። እኔ አረብ ስላልሆንኩኝ አይገባኝም አይባል። ወከዛሊክ በልጅነቱ ያልተማረ ከጊዜ በኋላ መማር እንዳለበት አውቆ ጥረት ቢያደርግ አላህ ያገረለታል። የረሱል ሰሐቦች ብዙዎቹ እድሜያቸው ከፍ ካለ በኋላ ነው ከነቢ የተገናኙት፣ ቁርአን የሐፈዙት፣ ሐዲት የሐፈዙት። ከዛም በኋላ በተለያዩ ዘመናት ላይ እድሜያቸው ከፍ ካለ በኋላ ጀምረው ዕልም ተምረው ውጤታማ ይሆናሉ። ወከዛሊክ ከወንዱም ከሴቱም ዕልም ላይ ውጤታማ ይሆናሉና ዑድር የለንም ስንፈትና ድክመት ካልሆነ በስተቀር። አላሁመ ኢኒ አስአሉከ ዕልመን ናፊዐን ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም፣ ጠቃሚ እውቀት ስጠን ያሉት። ዕልም መሆኑ ብቻ በቂ አይደለም። ዕልም ሁለት አይነት ነው ማለት ነው። የሚጠቅም ዕልም አለ፣ የማይጠቅም ዕልም አለ። ያነበበ የሐፈዘ ለረዥም ጊዜ ሲማርና ሲቀራ የቆየ ሁሉ ዕልሙ ለራሱ የሚሆን ለሌሎች ይጠቅማል ማለት አይደለም። በል ብዙ ዕልሙ ራሳቸውንም ሌሎችንም የሚጎዳ ሰዎች አሉ። ተምረው የማይሰሩ ሲማሩ ለአላህ ብለው ያልተማሩ፣ የተማሩት እውቀት ከቁርአን ከሐዲስ የተቀዳ ያልሆነ ፍልስፍና፣ ወሬ፣ ቂለ ወቃል የበዛበት። ከዚህ ነቢ ዐለይሂ ሰላቱ ወሰላም የጠየቁትን ዕልም በነፍዕ ገድበውታል። ናፊዐን ጠቃሚ የሆነ እውቀት ስጠኛል። እሱ ዘንድ ያለው እውቀት ጠቃሚ እውቀት ነው የሚባለው መቼ ነው ያለን እንደሆነ እውቀቱ ወደ አላህ ካቃረበው፣ መልካም ስራ ላይ እንዲሽቀዳደም ካደረገው፣ ከወንጀል ካራቀው፣ ለራሱ ያወቀውን የተገበረውን ወደ ሰዎች ማድረስ ከቻለ፣ ከጀህልናና ከወንጀል ጨለማ ከወጣ፣ ሐቅና ባጥልን መለየት ከቻለ፣ ሰዎች ግራ በሚጋቡበት ጊዜ ቀጥ ብሎ የአላህ መንገድ ላይ ሱና ላይ መጽናት ከቻለ ዕልሙ ጠቅሞታል ይባል። ዕልም የሚፈለገው ለራሱ ተብሎ አይደለም፣ ለፍሬው ተብሎ ነው የሚፈለገው። የዕልም ፍሬው ስራ ነው፣ ተግባር ነው። መተው ያለበትን መተው፣ ማድረግ ያለበትን ማድረግ፣ ማመን ያለበትን ማመን። ተምሮ እነዚህን ማድረግ ማሳካት ከቻለ ዕልሙ ጠቅሞታል ይባል። ተምሮ እነዚህን ካላደረገ፣ ባወቀው ካልሰራ፣ መተው ያለበትን ካልተወ፣ ማድረግ ያለበትን ካላደረገ፣ አላህና መልእክተኛው እንድናምንበት ባዘዙን በነገሩን ነገር ካላመነ ዕልሙ አልጠቀመው። ሺህ ዓመት ቢማር ዓለም ላይ ያሉ ምድር ላይ ያሉ የእውቀት አይነቶችን በሙሉ ጠንቅቆ ቢያውቅ ዋጋ የለው። በየቀኑ ምግብ ከመንበላው በላይ ዕልም ያስፈልገናል። ያው ምግብ የሚያስፈልገው ኢማም አህመድ እንዳሉት በቀን ሁለቴ ወይም ሶስቴ ነው። አንዴ እንኳ በልቶ መዋል ይቻላል። ዕልም ያለ ዕልም ግን መዋል መቆየት አይቻልም። በየጊዜው ዕልም የሚያስፈልጋቸው ጉዳዮች ይገጥሙናል። ምናየው፣ ምንሰማው፣ ምናደርገው፣ ምንናገረው ከሸሪዓ እውቀት ጋር የተያያዘ ነው። ስለዚህ ከምግብና ከመጠጥ ከመጠለያ በላይ እውቀት ያስፈልጋልና ይህን እውቀት የምናገኝበትን ቁርአንን አስተካክለን ልንቀራ፣ ልንማር፣ ሐዲትን ልንማር፣ ልጆቻችንን ልናስተምር ይገባናል። የቀኑ ጅምር ላይ ከፈጅር በኋላ አላህን ዕልም ስጠኝ ብለን እንደምንጠይቀው ሁሉ በዛው ዛት ደግሞ ቁጭ ብለን ልንማር ልንቀራ ይገባናል። ከፈጅር በኋላ ትምህርቶች ያሉበት ቦታ ላይ ፈልገን ሄደን ልንማር፣ የተማርነውን ልናጠና፣ ቁርአን ልንሐፍዝ፣ ሐዲት ልንሐፍዝ ይገባናል። በዚህ መልኩ ነው ዕልም የሚገኘው። የተማርነውን የምናገኘውን እውቀት ደግሞ ጠቃሚ እንዳያደርግልን የዕልሙ መንገድ ላይም አላህ እንዲያግዘን ዱዓ ከማድረግ ጋር። ሁለተኛው ወሪዝቀን ጠይባ፣ ርዝቅም ስጠኝ ጠይብ የሆነ ንጹህ ሐላል ገንቢ የሆነ ርዝቅ። የሚጠየቀው ከአላህ ነው፣ ርዝቅ የሚሰጠው አላህ። በራስ በጉልበት መተማመን በሙያ መተማመን የሙእምን ባህሪ አይደል። ስንትና ስንት ጉልበት ያላቸው ሙያ ያላቸው የሚበሉትን ያጧሉ። በአንጻሩ ደግሞ ጉልበትም የሌላቸው ሙያም የሌላቸው
መቁጠር የማይችሉትን ብር ያገኙ ምሁሮችን በስራቸው ቀጥረው የሚያሰሩ ሰዎች አሉ። ርዝቅ የሚገኘው ከአላህ ዘንድ ነው። እሱ ለሚያውቀው ሕክማ ለአንዱ ሰፋ አድርጎ ይሰጣል፣ ለአንዱ ለተወሰነ ጊዜ ጠበብ ያደርግበታል። ስጠኝ ብሎ ከመለመን ውጪ ሌላ ማድረግ የምንችለው ነገር የለም። አላህን ፍሩ፣ በአግባቡ ርዝቃችሁን ፈልጉ። ስግብግብነት፣ ጉጉት በሐራም እንድትፈልጉት እንዳያደርጋችሁ ብሏል ነቢ ሰላቱ ወሰላም። ርዝቃችን ለእኛ የተከተበው እኛ ሰበብን እስካደረሰን ድረስ ይመጣል። ወቅቱ ስላልደረሰ ሊዘገይ ይችላል። አንዳንዴ ጥጋብ ሊያጠም ስለሚችል፣ ከአላህ ሊያጣላ ስለሚችል የአንዳንድ ሰዎችን ርዝቅ አላህ ጠበብ ያደርገዋል፣ ያዝ ያደርገዋል። ለኸይር ነው አልሐምዱሊላህ ሊል ጠቃሚ የሆነ ከአንተ የማያርቅ አኼራን የሚያስረሳ ርዝቅ ስጠኝ ሊል ይገባዋል። ወርዝቅን ጠይባ አሉ ነቢዩ ሰላቱ ወሰላም። ርዝቅም ሁለት አይነት ነው ማለት ነው። ጠይብ ያልሆነ ቆሻሻ የሆነ ርዝቅ አለ፣ ጠይብ የሆነ ንጹህ የሆነ ርዝቅ አለ። አላህ ተባረከ ወተዓላ አማኞች የሰው ልጆች ንጹህ የሆነን ርዝቅ እንዲፈልጉ የሚበሉት ሐላል ጠይብ እንዲሆን አዟል። ኩሉ ሚን ጠይባት ማ ረዘቅናኩም ብላ ከረዘቅናችሁ ውስጥ ከፈጠርነላችሁ ውስጥ ጠይቡን ሐላሉን ንጹህን ብሉ ብላ። ሐራምን አላህ ቆሻሻ ብሎታል። ወዩሕሉ ለሁም ጠይባት ወዩሐርሙ ዐለይሂም አልኸባኢት። በሐራም እንግዲህ የተገኘ ርዝቅ ቆሻሻ ነው፣ ኸቢስ ነው። ሙስሊም ሚበላውን ሚጠጣውን ሚለብሰውን ሊያውቅ ይገባዋል። ሚበላው ሚጠጣው ሚለብሰው ሐራም ከሆነ ሰውነቱ በሐራም ከደለበ የሚያደርገው ዒባዳ ዱዓ ተቀባይነት አያገኝም። ሰውነቱን ለአኼራ እሳት ነው የሚያዘጋጀው። ስለዚህ መስራታችንን ገቢ ማግኘታችንን ብቻ ሳይሆን ማየት ያለብን ገቢው ሐላል ነው ወይ፣ ርዝቁ ጠይብ ንጹህ ነው ወይ፣ ቆሻሻ አይደለም ወይ ልንል ይገባናል። ጠይብ የሚለው ቃል ሁለቱንም ጠይቦችን ያካትታል። አንደኛ ሐራም በመሆኑ ነጃሳ ቆሻሻ ያልሆነ ንጹህ የሆነ ማለት ነው። ሁለተኛ ሐላል ከመሆኑ ጋር ያልቆሸሸ ንጽህና የተጠበቀ ገንቢ የሆነ ለሰውነት የሚጠቅም ማለት ነው። አላህ ሆይ ይሄ መስፈርት ያሟላ ጠይብ ሐላል ንጹህ ገንቢ የሆነ ሲሳይ ስጠኝ ማለት ነው። የገቢ ምንጫችንን ልናጸዳ፣ አላህ በሰጠን በሐላሉ ልንብቃቃ፣ ማስፋት ከፈለግንም በሐላል እንድናሰፋ፣ በሐላል ለማስፋት ጥረት ልናደርግና ከመዝረፍ ከመስረቅ ከማጭበርበር ሐራም የሆነ በግልጽ በሸሪዓ የተከለከለ ስራን እየሰሩ ገቢ ከማግኘት ልንጠነቀቅ ይገባና ወከዛሊክ ርዝቅ ፍለጋም ማለዳ ላይ መንቀሳቀስ ተገቢ ነው። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ለኡመቴ ማለዳ ላይ የሚያደርጉትን የተባረከ አድርግለት ብላ። ማለዳ ላይ ተኝቶ አርፍዶ ዘግይቶ መውጣት ይሄን ዱዓ እንዳያገኙ ያደርጋል። ሱብሂ እንደሰገዱ ዝክር ብሎ ቁርአን ቀርቶ የዕልም መድረክ ካለ ተምሮ ከዛ በኋላ በማለዳ ወደ ስራ መሄድ በዛ ወቅት የምንሰራውን ማለዳ ላይ የጀመርነውን ስራችንን የተባረከ እንዲሆን በማለዳ ተንቀሳቅሰን ያገኘነው ገበያችን ጠቃሚ እንዲሆን ከአደጋዎች እንዲጠበቅ ያደርጋል። ሶስተኛው ወዐመለ ሙተቀበላ ተቀባይነት ያለውን ስራ በአንዳንድ ዘገባ ሷሊህ የሆነ አንተ የምትቀበለው ጥሩ የሆነን ስራ እጠይቅሃለሁ ይሉ ነበር ነቢ ሰላቱ ወሰላም። ለመልካም ስራ የሚወፍቀው የሚያበቃው አላህ ነው። እኛ ጥረት እናደርጋለን፣ እንጠይቀዋለን። ኸይሩንም ያገራው እሱን። ዘካ መስጠት የፈለጉ ሰደቃ መስጠት የፈለጉ ጥሩ ሰው መሆን የፈለጉ ማይሳካላቸው ሰዎች አሉ። አላህ ተባረከ ወተዓላ እንዲያግዘን እንዲያገራለን ዱዓ ማድረግ ያስፈልጋል። አላሁመ የስርና ልዩስራ ወጀንብና ልዑስራ እንላት። ለመልካሙ ለኸይሩ ጎዳና አንተ አግራን አብቃን፣ መጥፎን አስቸጋሪውን ጎዳና ጠብቀን ከሱ አርቀን ማለት ነው። ስራ መስራቱ ብቻም አይደለም የሚታየው፣ ወዐመለን ሷሊሓ ወዐመለን ሙተቀበላ ብለዋል። ሁለቱም ተብለዋል። ሁለቱንም የቀያየረን ማለት ይገባናል። አንዳንዴ ወዐመለን ሙተቀበላ እንላለን፣ አንዳንዴ ወዐመለን ሷሊሓ እንላል። ሁለቱም ሙተላዝም ናቸው። ስራው ሙተቀበል ከሆነ ተቀባይነት ካገኘ ሷሊሕ ነው ማለት ነው። ሷሊህ ከሆነ ተቀባይነት ያገኛል ማለት ነው። መልካም ስራ የሰራን ሰው አላህ ስራው እንደሚቀበለው ተናግሯል። ስለዚህ ስራ መስራታችንን ብቻ ሳይሆን ማየት ያለብን ሷሊህ ነው ወይ ተቀባይነት ያገኛል ወይ ነው ይገባናል። አንድ ስራ ሷሊህ ነው የሚባለው ተቀባይነት የሚያገኘው መቼ ነው ያለን እንደሆነ በቀላሉ ሁለት መስፈርቶችን ሲያሟላ ነው። አንደኛ ነቢዩ በሰሩት መሰረት ሲሰራ ነው። ነቢዩ በሰሩት መሰረት ስንል ነቢይ ያልሰሩትን ስራ መስራት አይቻልም ማለት ነው። ስሩት ብለው ያላዘዙ ሲሰራ አይቶ ያላጸደቁ ራሳቸው ያልሰሩት ስራ ሷሊህ የሚለው ውስጥ አይገባም፣ ተቀባይነት አያገኝም፣ ከንቱ ልፋት ነው የሚሆን። ስለዚህ አንደኛው ስራ ተቀባይነት እንዲያገኝ ሷሊህ እንዲሆን መሟላት ያለበት መስፈርት ስራው ከነቢ የተገኘ እሳቸው እውቅና የሰጡት እሳቸው የሚያውቁት ያጸደቁት መሆን አለበት። ወይላ መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ ተብሏል። የተኛውም እኔ ስሩት ብዬ ያላዘዝኩ ያላጸደቅኩት ስራ ውድቅ ነው፣ ተመላሽ ነው፣ ተቀባይነት አያገኝም ብላ እኔ ስግድ እንዳያችሁ ስገዱ፣ ሐጅ አፈጻጸምን ከኔ ውሰዱ ያሉትም ነቢይ ለዚህ ነው አለይሂ ሰላቱ ወሰላም። ሁለተኛው መስፈርት ስራው ተቀባይነት ያገኝ ሷሊህ ይሆን ዘንድ ለአላህ ብቻና ብቻ ተብሎ በኢኽላስ የተሰራ መሆን አለበት።
ለዩልኝ ለይስሙልኝ ለአዱንያዊ ጥቅማ ጥቅም ለመመስገን ለመወደስ ተብሎ የሚሰራ ከሆነ ወይ ሰው ሲያደርግ አይተን ብቻ የምናደርግ ከሆነ ስራው ውድቅ ይሆናል፣ ተቀባይነት አያገኝ። ሰዎች የሚጠቁት ከነዚህ ከሁለቱ በአንዱ ነው። ወይም የሚሰሩት ስራ ነቢ ያልሰሩት እውቅና ያልሰጡት ይሆናል ለአላህ ብለው ቢያደርጉትም፣ አሊያ ደግሞ ነቢ የሰሩት ይሆናል ነገር ግን ሲያደርጉት ለአላህ ብለው ያደርጉትም፣ ለጉራ ለዝና ለወሬ ይሆናል። ሁለቱም ትልቅ አደጋዎች ናቸው። ለአላህ ብሎ ለመስራቱ ሽርክ ይባላል። ነቢ ባልሰሩት መንገድ መስራቱ ቢድሃ ይባላል። ስራ ተቀባይነት የሚያገኘው ከቢድሃና ከሽርክ ሲጠራ ነው። ረሱሉ የሰጧችሁን ያዙ፣ ረሱሉ ያልሰጧችሁን የከለከሏችሁን ተከልከሉ ተብሏል። ረሱሉን ዓለይሂ ሰላቱ ወሰላም የተከተለ ቀናውን መንገድ መጨበጥ እንደሚችል ተነግሯል። ከዚያ ያፈነገጠ ይጠማል። ስለዚህ ከቢድዓም ከሽርክም ልንጠራ ይገባናል። ዝክርና ዱዓ ላይ የሚሆን የሶላት ዒባዳም ላይ ይሁን ሌሎችም ዒባዳዎች ላይ ነቢዩ ባስተማሩን በሰጡን ልንብቃቃ ይገባናል። ኸይርን ሁሉ አስተምረውናል። የተኛውንም ስራ ከመስራታችን በፊት ነቢ አድርገውታል ወይ፣ አድርጉት ብለው አዘዋል ወይ፣ በእሳቸው ዘመን ተሰርቶ አጽድቀውታል ወይ ልንል ይገባናል። ነቢ ሊሞቱ 80 ምናምን ቀን ሲቀረው ዲኑ ተሟልቷል። ያኔ ዲን ያልነበረ ዛሬ ዲን ሊሆን አይችልም። ኢዘን ይሄን ወሳኝ ዱዓ ዘውትር ልናደርገው ልናሐፍዘው ልጆቻችን ልናሰሐፍዝ ዝክሩን በምንልበት ጊዜ ልባችንን ሰብሰብ ልናደርግ በተወሰነ መልኩ ሆነ የጠቀስናቸው የዝክሩን ትርጉምና መልእክቶችንም እያሰብን እያስተነተንን ልናደርገው ይገባናል። اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا وصالحا آمين والحمد لله رب العالمين والسلام عليكم ورحمة الله وبركاته. بسم الله الرحمن الرحيم فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب ومن الليل فسبحه وأدبار السجود واستمع يوم ينادي المناد من مكان قريب يوم يسمعون الصيحة بالحق ذلك يوم الخروج إنا نحن نحيي ونميت وإلينا المصير يوم تشقق الأرض عنهم سراعا ذلك حشر علينا يسير نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد.